ባዮሎጂ ህይወት ያላቸውን ነገሮች የሚያጠና ሳይንስ ነው። ስሙ ከግሪክ ቋንቋ የመጣ ሲሆን አሁን ላሳያችሁ ፈልገው የስሙ አመጣጥ ይሆናል። አሁን ባዮ የሚለው ከግሪክ ቋንቋ የመጣ ስርወ ቃል ሲሆን ወይንም ሩት ወርድ የሚያሳየን ወይም ትርጉሙ ህይወት ማለት ነው። ወይንም ላይፍ። ሎጂ የሚለው ስርወ ቃል ደግሞ ጥናት ማለት ነው። ወይንም ስተዲ። ስለዚህ ከስሙ ራሱ ማወቅ እንችላለን ትርጉሙን። ባዮሎጂ ማለት የህይወት ጥናት ወይንም ህይወት ያላቸውን ነገሮች የሚያጠና ማለት ነው። እኔ በኩሌ ህይወት ያለውን ነገር ከማጥናት የበለጠ የሚስብ ነገር ያለ አይመስለኝም። ህይወት ስል ደግሞ ስለኛ ሰዎች ህይወት ብቻ ሳይሆን ስለሁሉም ህይወት ስላላቸው ነገሮች ነው። እነሱም ያው እንስሶችንም ያካትታል፣ እጽዋቶችን ያካትታል፣ በአይንም ማየት ማንችለውንም ባክቴሪያም ያካትታል። እኔ በጣም የሚደንቀኝ ነገር ከእጅግ ትንሽ ረቂቅ ግዑዝ ነገሮች ለምሳሌ ከአተምና ከሞለኪውል ተነስተን የምታዩት ውስብስብ እና የተራቀቀው የሆነው ህይወት ያላቸው ነገር መመስረታቸው ነው። አሁን እዚህ ጋር የምታዩት የዲኤንኤ ሞለኪውል ነው። እዚህ ጋር አሁን ለምሳሌ ከዲኤንኤ ሞለኪውል ተነስቶ እጅግ የተራቀቀውን ንብ ተፈጥሯል አይደለም? እና እነዚህ ነገሮች እንዴት ሊሆኑ ቻሉ? ምናልባትም ራሳችሁን ይህን ጥያቄ ጠይቃችሁ ይሆናል። አንድ ነገር ህይወት አለው የሚባለው ምን ሲሆን ነው? ወይንም ምን ማድረግ ሲችል ነው? አሁን እሱን ስናይ ህይወት ማለት ወይንም ላይፍ መቼ ነው ለሚለው ነገር ህይወት ያላቸው ነገሮች ኃይልን ከአንድ አይነት ወደ ሌላ አይነት መለወጥ ይችላሉ። ስለዚህ ኃይል ወይም ኃይል በእንግሊዝኛ ደግሞ ኤነርጂ ከአንድ አይነት ወደ ሌላ አይነት ወይም from one form to another መቀየር ይችላሉ። ይሄንን ኃይል ለብዙ ነገሮች ይጠቀሙታል። ለማደግ ወይም በእንግሊዝኛ growth ለመለወጥ፣ ማደግም የመለወጥ አንደኛው መንገድ ነው። ቼንጅ ሌላው ደግሞ ለመባዛት ወይም ለመዋለድ በእንግሊዝኛ ሪፕሮዳክሽን ይሆናል። ስለዚህ ኃይልን የሚጠቀሙት ህይወት ያላቸው ነገሮች ኃይል የሚጠቀሙት እነዚህ ነገሮችን ለመፈጸም ነው። እናንተ ልትጠይቁት የምትችሉት ጥያቄ እንዴት ነው እነዚህ ነገሮች ሊከሰቱ የሚችሉት? ለምሳሌ እኛ እንጀራ በልተን ከእንጀራው እንዴት ነው ኃይል የምንወስደው? ከእንጀራው ኃይል ወስደን እንዴት ነው መንቀሳቀስ ማሰብ የምንችለው? እንጀራ ውስጥ ያለው ኃይል ከየት ነው የመጣው? ሌላ ጥያቄ ደግሞ ራሳችሁን ልትጠይቁ የምትችሉት እኛ ለምሳሌ ከእጽዋቶች ጋር አሁን ከዚህ ቅጠል ጋር ምን የሚያመሳስለን ነገር አለ? ከተለያዩ ትናንሽ እንስሳት ጋር ከንብ ጋር ምን የሚያመሳስለን ነገር ሊኖር ይችላል ብላችሁ ልትጠይቁ ትችላላችሁ። የሚገርማችሁ ነገር ከምታስቡት በላይ ከቤታችሁ ውጪ ካለው ዛፍና ከአካባቢያችሁ የረበሸቻችሁ ካለችው ንብ ጋር ብዙ የሚያመሳስላችሁ ነገር አለ። እንደውም ከባክቴሪያ ጋርም ብዙ የሚያመሳስላችሁ ነገር አለ። ምንም እንኳን እነሱን ለማየት ማጉያ መነጽርም ቢያስፈልገን ከባክቴሪያ ጋርም የሚያመሳስሉ ነገሮች አሉ። ሰውነታችን ውስጥ ብዙ ባክቴሪያዎች ይገኛሉ። ለምንስ አስፈለጉ? እሱም ሌላ ጥያቄ ሊሆን ይችላል። እና እነዚህ ጥያቄዎች በጣም ትኩረት የሚስቡ ናቸው። ሌላ ራሳችሁ ልትጠይቁት የምትችሉት ጥያቄ ህይወት እንዴት ሊፈጠር ቻለ ሊሆን ይችላል። በይማሩ ባዮሎጂ ውስጥ
በምታዩት ሂደት ላይ እነዚህን መሰረታዊ ጥያቄዎችን እንመልሳለን። ኃይል ወይንም ኤነርጂ በህይወት ውስጥ የሚጫወተው ሚና እንነጋገርበታለን። ስለ ዋና ዋና ስለሆኑ ሞለኪውሎችም እናወራለን። በተለይም ስለ ዲ ኤ ኔ እና የዲኤንኤን የተለያየ ሚና በተለይ በመባዛት ላይ የሚጫወተው ሚና እና የተለያዩ መረጃዎችን በማከማቸት ላይ የሚጫወተውን ሚና እንነጋገርበታለን። ደግሞ ስለ ህዋሳት ወይንም ሴልስ በሰፊው እንማራለን። ሁሉም ህያዋን ነገሮች የተመሰረቱት ወይም የተገነቡት በህዋሳት ወይንም በሴሎች ነው። በዚያም የተነሳ ሴሎች ቢልዲንግ ብሎክስ ይባላሉ። ይህም ያሳየው ቢልዲንግ ያው ህንፃ ነው እና ብሎክ ደግሞ ብሎኬቱን ያመለክታል። አሁን ህንፃ ሲሰራ በብሎኬት እንደሚሰራው ህይወት ያላቸው ነገሮች ደግሞ በሴሎች ነው የሚገነባው። ስለዚህ እንደ ቢልዲንግ ብሎክ ይታያሉ ማለት ነው ህዋሳቶች። ህዋሳት እጅግ በጣም ጥቃቅን ነገሮች ቢሆኑም ነገር ግን ህዋሳት በጣም የተራቀቁ ናቸው። እንዲያውም ከአተም ጋር ብናነጻጽራቸው ህዋሳት እጅግ በጣም ትልቅ ናቸው። እዚህ ጋር አሁን የምታዩት በማጉያ መነጽር አማካይነት የተነሳ የነጭ ደም ህዋሳት ፎቶግራፊ ይሆናል እና ይሄ ወለሉ ነው። ሰማያዊው የምታዩት የህዋሳቱ ወለል ነው እና እነዚህ ደግሞ ቢጫ ነገሮች ወለሉ ላይ ተጣብቀው የሚታዩት ቢጫ ነገሮች ደግሞ የኤችአይቪ ቫይረስ ተጣብቆ ማለት ነው የነጭ ደም ህዋሳቱ ላይ። እና ምን ያህል ውስብስብ እና የተራቀቀ መሆኑንም ማየት ይቻላል። ህዋሳቱ ራሱ በወለሉም ብቻ በማየት በጣም ትልቅ እና ብዙ ነገር ያለው ብዙ ነገር የሚሰራ መሆኑን ያስታውቃል። ቫይረሶችም ትንሽም ቢሆኑና ህይወት ካላቸውና ህይወት ከሌላቸው ነገሮች መሀልም ቢገኙ በብዙ በኩል ራሳቸው ቫይረሶች የተራቀቁ ናቸው። ቫይረሶች መባዛት ይችላሉ እና መለወጥም በጊዜ ሂደት መለወጥም ይችላሉ። እነዚህ ሁለቱን ነገሮች ማከናወን ስለሚችሉ የተወሰነ ህይወት እንዳላቸው ነገሮችም ይታያሉ። ግን ደግሞ አያድጉም እና ሌላ ኤነርጂም ብዙ አያመርቱም እና በዛ ደግሞ ከህይወት ነገር ካላቸው ትንሽ ይለያሉ። በአራተኛው ደግሞ ዋናው ነገር የምናየው በይማሩ ባዮሎጂ ስለ ዝግመተ ለውጥ ነው። ወይንም በእንግሊዝኛ ኤቮሉሽን። ህይወት እንዴት ተፈጠረ የሚለውን ጥያቄ የምንመልስበት በዚህ ንግግር ወይም በዚህ ትምህርት ውስጥ ይሆናል ማለት ነው። በዝግመተ ለውጥ መስክ ውስጥ የምናወራው ስለ ተፈጥሯዊ ምርጫም ይሆናል። ወይንም በእንግሊዝኛ ናቹራል ሴሌክሽን። እንግዲህ የባዮሎጂ አጠር ያለው ቅኝት ይህንን ይመስል ነበረ እና ከይማሩ ባዮሎጂ ጋር ረዥም የሆነ በጣም አስደናቂ እና አስደሳች የሚሆን ጉዞ እንደሚኖረን ተስፋ አረጋለሁ። በሚቀጥለው ቪዲዮ ደግሞ ስለ ባዮሎጂ ቅርንጫፎችም እናወራለን።